ከሰው ወድ ነው ከሰው ነው ይነካስ ነው ወይ የማታስ ከራስ ኦ ሰው ወክሽ ፈጠነሽ ክሽ አንተና ለያኩል ኦ ፍሞን ይሽ ግየት ሸፋ ያከያ ከሰው ወድ ነው ተብዩት ዳስተፍ ማሳይሽ ቢትፋ ሙሽክሽ ኮቮርቴ ይስ አንደስ ሙደኝስ ነው ኮና ሰምክሽ ነው ፍስ ነታይ ሽፈዲክ ሶራ ተብኩም የማንንግ ማለክሽ ነው ቦርሽ ታይስ ኩምፕርቴ ታይቴ ማራፊያቶይ አዲካ ነሽላ መግዛን ማይደኝ ነኝ ከርሞኑ ስቪድን ትራንስ ከከስኩት ፕሮሰስ ካስሞርሽ ነው ስሜበት ወደ ምን ይሽራ ሰጥቶ ሰጥቼስ ምን አፕሪንስ አፊና ባ ያንተስተን ግሮሚናስ አሲዲዮ ግራማታ ፕሮሚን ሻፕር ማስቪላ መክሳ ያርስ ያጣብኝ ታዮ ፔንሲያ ናም ናማሻሙት ፔንሲ ፔንሲ አፕሪንስ ሲንሱት ሻፖ ዲንሽን ሶት ትራስ ንኮምፕሽን ስቲ ፖሽን ስቲ ራስ ራፍ ነው ያሽ ዮ ፈርሚዞ አኒ ዲኮፒ ኪ ያክስኩት ወይ ማሳሽ ማሳሽ ዮ ማሳሽ ማሳሽ ማታ አካተሪስ ወስታ ሎኮ ይያ ማይተሽም ዳሽታ ኩምባት ማሳን ኮሮንኳ